በስምንት ዓመቱ በዚህ በግራጎኔ ላይ የሆነ ያበጠ ነገር ውሃ ነገር ነው ወደዚህም ወደዚህም ይንከባለላል። እንዲህ ለመንበርከክ አሁን ተንበርክኬ ባሳይ እንደዚህ ሆኜ ለመጸለይ መንበርከክ አልችልም። እንደዚህ ሆኜ ነው የሚንበረከከው ለመጸለይ፣ ምክንያቱም እዚህ ጋር ያለው መንበርከክ አይሰጠኝም። ለመጸለይ ራሱ አልችልም። እንደገና ደግሞ በጀርባዬ ነው የምተኛው፣ በዚህ በቀኝ ጎኔ ነው የምተኛው። መተኛ የሚባል ነገር አልችልም ነበረ። ዛሬ ምናል የሚያማችሁ በሚያማችሁ በጫኑ ሲባል ዛሬ የሱራፌል አምላክ በዛሬው ቀን እኔ አንተን ፈውሰኝ፣ እኔ በህዝቡ ፊት ቆሜ እመሰክራለሁ አልተውም ብዬ ቃል ስለገባው ለዛሬ እዚህ ጋም ስመጣ የመጀመሪያ ጌታ ድንቅ ነገር አድርጎልኛል። የህመም ስቃይ ያያችሁት ልታውቁት ትችላላችሁ። ያለርኩበት ሆስፒታል የለም፣ ሲሄድ ሲመረመር የለም ይላሉ። ህመሜ ግን እየጨመረ መጣ። እዚህ ጋር ያለው እብጠቴ ደግሞ ምን ይሆናል? እየጨመረ ይመጣና ወደዚህ ይመጣል። ተወራርጄ ነው የሚሄደው እንዳልኩት፣ ተወራርጄ የሄድኩት ተፈውሼ የመጣው የሆነ ነገር ቦጭ ብሎ ወረደ። በቃ ምንም ነገር የለም፣ ቃላትም የለኝም። ጌታ ማመሰግን፣ ምክንያቱም እብጠት ሰው ይዞ የሰማይ አምላክ ስሙ ይባረክ። የናዝሬቱ ኢየሱስ ስሙ ይባረክ። መታመም እንዳለ መዳንም አለ። ትጋ ብታመም ነፍስ አልታም። በዛን ሰዓትም አምላክን እኔ እያመሰገንኩ አምላክ ከየትኛውም አይነት ህመም ይፈውሳል፣ የታመመ ይድናል፣ ኢየሱስ ይፈውሳል። ለእኔ የደረሰ ጌታ ለእናንተም ይድረስ። የእግዚአብሔር ሰው ነቢዩ ሱራፌል እዚህ ጋር ቁሞ በሽተኞች ዛሬ በሽታችሁን ይዛችሁ አትመለሱም አለ። እኔ ግን ይሄን ልጅ ሳላረግዝ መጀመሪያ መከላከያ እየተጠቀምኩ በውስጠ ቀረ። ሄድኩኝ፣ አትራሳውን ስነሳ እጢ አለብሽ አሉ። በኢየሱስ ስም እጢ በእኔ ላይ እንዴት ይሆናል? እኔ እኮ እየወለድኩ ነው ብዬ በጣም አለቀስኩ። ከዛ እኔ በእምነት አይኖርብኝም አልኩና መጥቼ ውሃ ነቢዩ ሱራፌል እየጸለየ አርጌ ጠጣሁ። እየጠጣሁ ሄድኩና አሁንም አልትራሳውንድ ስነሳ አይ እጢ የለብሽም፣ የአራት ወር ልጅ ነው ያለብሽ አለ። እና መድኃኒት ተጠቅመሽ ልጁ ተበላሽቶብሻል አሉ። ኧረ ኢየሱስ ጌታ ነው፣ ልጅ አይበላሽም አልኩ። እስኪ ሂጂና ዶክተር ጋር ታይተሽ ነይ አሉኝ። ሄድኩኝ። ኧረ ልጁ ቁስል በቁስል ነው፣ ልጁ እንዴት ይደረግ ብሎ በምስጢር ጠየቀኝ። ይወገድ አለ። ልጅ አይወገድም አልኩ። ኢየሱስ ጌታ ነው። ወጥቼ መጣሁ። ይሄን ልጅ ኦፕራሶኑና ነው የምትወልደው። ሁሉም በእኔ ላይ በቃ አፉ ብዙ ነገር ይናገራል። ተስፋዬን በአምላኬ ላይ አድርጌ ወንበር ላይ ተቀምጬ ውሃ እያረኩ ጠጣለሁ ሁል ጊዜ። ለአራት ወር ምንም በቃ መስራት አልችልም፣ ተሰቃየው። ለካ እጢውም በውስጡ አለ፣ ልጅም በውስጡ አለ። እሰቃያለሁ፣ ያመኛል። የእጢ በሽታ ታሞ አየ ያውቀዋል። ማሙ ጎንበስ አልልም፣ አልቀመጥም። ማታ ስተኛ አራት ትራስ ደራሪቤ ነው የምተኛ። መኝታ ሁሉ ከሱ ጋር አልተኛ፣ መሬት ላይ ነው ሁሌ የምተኛ። ያቃጥለኛል፣ ያሰቃየኛል፣ ይወጋኛል። ውሃን አርጌ ስጠጣ ሰላሙ ደግሞ ይመጣል። ወደ ሐኪም ቤት ሲሄድ ሰላሜ ይናጋል። ውሃውን አርጌ ስጠጣ ሰላሜ ይመጣል። የኦፕራሶን እቃ ሁሉ ተዘጋጀልኝ። ኦፕራሶኑ ጌታ ኢየሱስ የሱራፌል አምላክ። አንተ አዲስ አበባ ብቻ ነው እንደ ያለኸው? በወላድ ክፍል ላይ ተኝቼ እዚህ የለህም አትመጣም ናልኝ ብዬ እየዘመርኩኝ እሱም ዘምራትን መዝሙር ዘምሬ በውስጤ አለቀስኩ። እንዳታምጭ አለች። ነፍስ ከሆነ አመጣለሁ አልኩና ውህ ስል ወለድ ተገላግዬ የተኙት ቦታ ሄድኩኝ። ተነሳሁና ሆስፒታል ልኳሁ። አንቺ የልጅ ስሙ ማን ነው? ሱራፌል። ይህን እጢ እንዴት ነው ይሄ ልጅ አልፎ የመጣ? ኧረ ኢየሱስ ጌታ ነው፣ እጢ የለብኝም አለ። ሃሌሉያ ሃሌሉያ አልኩና ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ኢየሱስ ያድናል ብዬ ስናገር እንዲህ ብሎ አላበድኩም፣ ያሳበደኝ ኢየሱስ ነው። ለእናንተ ምድረስ ነቢዩ ሱራፌል ጌታ ኢየሱስ ክርስቶስ እድሜ ዘመኑን ቤተሰቡን ሁሉ ይባርክልኝ። ጌታ ኢየሱስ ደረሰልኝ፣ ኢየሱስ ደረሰልኝ። እኔ በዚህ ላይ መልእክት የምናገረው ሩቅ አገርም ቅርብም ላሉ ለመጣሁት አገር የምናገረው ኢየሱስ እያለ ሪፈር ይዘው ወደ ሆስፒታል ለሚገቡት አወጅ አወጅ አወጅ። የነፃነት ማረጋገጫዬ ነው ይሄ። ኢየሱስ ጌታ ነው። ነፃ ነሽ፣ ምንም ህመም የለብሽም። እጢ የሚባል ነገር ኧረ ማህፀንሽ ነፃ ነው፣ ህመም የለበትም። መውለድ ራሱ ትችያለሽ፣ ግን ዶክተሮች ሁለተኛ
ሌላ ልጅ እንዳትወልጂ ነው ያሉኝ።